ለ21ኛው ክፍለ ዘመን የሚመጥን አፍሪካዊ ማስተማር የማይበገሩ የትምህርት ስርዓቶች በሚገንባት በአፍሪካ ሁሉን አቀፍ የህይወት ዘመን ጥራትና አግባብነት ያለው የትምህርት ተደራሽነትን ማስፋት በሚል መሪ ዛሬ በአዲስ አበባ በተጀመረው 37ኛው የአፍሪካ የመሪዎች ጉባኤ ላይ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋቂ መሐመት ፖለቲካዊ ኢኮኖሚያዊና ማህበራዊ ችግሮች የአህጉሪቱ ፈተናዎች መሆናቸውን ጠቁመው በጦርነት በድህነት በአየር ንብረት ለውጥና በሌሎች ችግሮች ሳቢያ የታለመው እድገት ሊመዘገብ አልቻለም ብሏል። የዳበረ ዲሞክራሲያዊ ስልጣን ሽግግር ልማድ ዓለም ጉልበት አህጉሪቱ ከጦርነትና ግጭት እንዳትላቀቅ አድርጓታል ያሉት ሊቀመንበሩ ዲሞክራሲያዊ ልምምድን ባህል በማድረግ ለአህጉሪቱ ዘላቂ ሰላም በጎ ሚናችንን ልንወጣ ይገባል ነው ያሉት። በተለያዩ የህብረቱ አባል አገራት ያለው ግጭትና ጦርነትም ትርጉም ባለው መልኩ መፍትሄ እንዲያገኝ ለሂቃኑና የዘርፉ ተዋንያን የድርሻቸው እንዲወጡም ሊቀመንበሩ ጥሪ አቅርቧል። Is multiplying the signs of worsening of its eternal crisis fuel. ውስጣዊ ቀውስ የወለደው የዲሞክራቲክ ሪፐብሊክ ኮንጎ ግጭትና በተቀሩት የአፍሪካ ሀገራት የገጠመው መሰል ችግር በዘላቂነት መፍታት አልተቻለም። በሳህል ቀጠናም እንዲሁ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ለቆ መውጣቱን ተከትሎ የገጠመው ውጥረትና በማሊ፣ ቡርኪና ፋሶና ኒጀርም ከቀጠናዊ ተቋም ኢኳስ ለቆ መውጣታቸው በአህጉሪቱ ከገጠሙ የጸጥታ ችግሮች መካከል ነው። ማሊ፣ ቡርኪና ፋሶ እና ኒጀር from ኢኳስ የአፍሪካ ሰላምና ጸጥታ ጉዳይ ከጊዜ ወደ ጊዜ አሳሳቢ እየሆነ መምጣቱን ያመለከቱት ሊቀመንበሩ በተለያዩ ሀገራት እየታየ ያለው አለመረጋጋት መቆም እንዳለበትም አሳስበዋል። የሕግ የበላይነትን በማረጋገጥና የዜጎች መሰረታዊ ፍላጎትን ማዕከል ባደረገ መልኩ ለችግሮች እልባት ሊበጅላቸው ይገባልም ሲሉ ተናግሯል። To resolve this institutional crisis in accordance with the principles of the rule of law. የሕግ የበላይነትን በማረጋገጥና የሌሎችን መሰረታዊ ፍላጎቶች በመረዳት ለችግሮቻችን እልባት ልንሰጥ ይገባል። በዚህ አግባብ የሴኔጋል መንግስት ለገጠመው ውስጣዊ ችግር የሰጠው ምላሽና ቁርጠኛ ውሳኔ አድናቆት የሚቸረው ነው። አገሪቱ ነጻና ገለልተኛ ምርጫ እንድታካሂድ የተከተለው አማራጭም አብነት ሆኖ ሊጠቀስ የሚችል ነው። For the organization of inclusive, free and fair and transparent elections as quickly as possible. አፍሪካ በዛባልና ድንቅ የተፈጥሮ ሀብት ባለቤት መሆኗን ያስተዋወሱት ሙሳፋቂ መሐመት አንድነትን በማጠናከር የጋራ ልማትና እድገትን ማረጋገጥ እንደሚገባም አስገንዝቧል። አንድነቷና ነጻነቷ የተጠበቀች አፍሪካን እውን ለማድረግ ሁሉም የበኩሉን ይወጣን ያሉት መሰል ፈተናዎች የህብረቱን እንቅስቃሴ ፈታኝ ቢያደርገውም የተለያዩ ስኬቶች ከግብ ማድረስ ተችሏል ሲሉም በንግግራቸው አንስቷል። Beyond this bleak picture and its litany of difficulties. ምንም እንኳን እኚህና መሰል ተግዳሮቶች የአህጉሪቱን እንቅስቃሴ ፈታኝ ቢያደርጉትም በተለያዩ መስኮች ውጤት አስመዝግቧል። ለአብነት እንደ ግብ ይዞት የነበረው ተቋማዊ ማሻሻያ አሁን ላይ በጥሩ እድገት ላይ ነው። To identify and address in lucidity. በየጊዜው የተበራከቱ የመጡ መፈንቅለ መንግስታትና በታጠቁ ኃይሎች የሚደረጉ ግጭቶች አህጉሪቱ ወደፊት እንዳትሄድ አድርጓታል ያሉት ሙሳፋቂ መሐመት ህብረቱ በግጭትና በጦርነት ምክንያት በንጹሃን ላይ የሚፈጸሙ ግድያና ስደትን በጽኑ ያወግዛል ሲሉ ተናግሯል። ዓለም አቀፉ የወንጀለኞች ፍርድ ቤት በአፍሪካ ላይ የሚያደርገውን ኢፍትሃዊ ተግባር ሁሉም ሀገራት ሊያወግዙት እንደሚገባ፣ አህጉሪቱ ጠንካራ ሰላማዊና የበለጸገች እንድትሆን ሁሉም አካላት እጅ ለእጅ ተያይዘው ለሁለንተናዊ ልማቷ ሊተጉ እንደሚገባ አስገንዝቧል። ዛሬን ጨምሮ ለሁለት ቀናት የሚቆየው የህብረቱ የመሪዎች ጉባኤ በመርህ ደረጃ ይዞት ከተነሳው አጀንዳ ባለፈ በሰላምና ደህንነት፣ በንግድና ቀጠናዊ ትስስር፣ ግብርናና የአየር ንብረት ለውጥ እንዲሁም መሰል ጉዳዮች ላይ ትኩረት አድርጎ እንደሚመክር ይጠበቃል።